አይነት foggy እንደምታዩት ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የኤርሚዜኢትዮጵያ ዩቲዩብ ቻናል ተመልካቾች እንኳን ደህና መጣችሁ ዛሬ እንግዲህ በሁለት መስታወቱን የከፈልኩበት ምክንያት ፎግ ቀድማችሁ እንዳያችሁት እንዴት አርጋችሁ በቀላሉ ማጥፋት እንደምትችሉ የሚያሳይ ነገር ላሳያችሁ ነው ይሄኛው ቱዝ ፔስት እናረግበታለን የጥርስ ሳሙና በመጠቀም ብቻ ይሄኛው የምትመለከቱት ሲግናል ነው አኳፍሬሽ ልትጠቀሙ ይችላልላችሁ ማንኛውንም እዚህ ካስቀመጣችሁ በኋላ በአገራችን ውስጥ ብዙ መኪናዎች በመንገድ ላይ ስናያቸው በዝናብ ሰዓት ፎጊ ሆነው ነው የሚታዩት ወደ ውጭ ለማየት በጣም ይቸግራቸዋል ውስጥ ኤሲ ባግባቡ ካለ ወይ ደግሞ ፎግ ማጥፊያ በደንብ የሚሰራ ከሆነ እዚህ ፎግ ማጥፊያ አለ ልክ ፎጉን ስትነኩት ከኋላ ያለው ኤሌክትሪካል ነው ኤሌክትሪካሉ ያጠፋዋል ፍለፊት ደግሞ ከፊት የሚወጣው ንፋስ እንዲጠፋ ያደርጋል እንግዲህ በሙቀት አማካኝነት እርጥበት ይይዝና ነው እንዳይታይ የሚያደርገው ማለት ነው ስለዚህ ይሄን አኳፍሬሽን ቀባዋለን ለሁለት ከፍለነዋል እንደምትመለከቱት ለሁለት ከፍየዋለው አኳፍሬሽ በደንብ እንቀባዋለን ይሄን ማዳረስ ነው ትንሽ ነክቶታል ለእናንተ ለማሳየት እንዲሆን ይሄን በደንብ እንዲለቅ ማድረግ ማለት ሙልጭ ብሎ መስታወቱ በደንብ መታየት መቻል አለበት እንደዚህ ከቀባችሁት በኋላ ትንሽ ላላ እንዲላችሁ ረጠብ ባለ ነገር አኳፍሬሹ ያዝ ማድረግ ባህሪ ስላለው ማለት የጥርስ ሳሙናው ከዛ ደረቅ ባለ ጨርቅ ማድረግ ነው እንደምትመለከቱት ሁለቱም እዚህ ጋር ምንም አይነት መስታወቱ ብቻ ነው እዚህ ጋር የተጸዳው ወይም አኳፍሬሽ ላይ ኮት ሆኗል ወይ ደግሞ የጥርስ ሳሙና ላይ አለው ስለዚህ ሙቁ ውሃ አምጥተን በእንፋሎት አማካኝነት ፎግ እንዲይዝ እናረጋዋለን ፎግ ሲዝ የትኛው ነው ፎግ የሚይዘው ይከላከላል አይከላከልም በቤታችሁ በቀላሉ መኪናችሁ ብዙ መኪናዎች በአዲስ አበባ ውስጥ በጣም ፎጊ ሆነው ነው የምናያቸው ስለዚህ ይሄ ፎግ ለአደጋም ያጋልጣል ስለዚህ መጠቀም ያለባቸው በቤታቸው ውስጥ በፍለፊትም ይሁን ለጎንም ይሁን ለሬሩም ይሁን ይኋላም ይሁን ፎግ እንዳይዝ የምታረጉበት መንገድ አለ ስለዚህ አሁን ትኩሱን ውሃ ይዤ መጣና እናያለን ማለት ነው እንፋሎቱ የቱ ጋር ይይዘዋል የሚለው እናያለን እንደምትመለከቱት ውሃ አንጥተናል ይሄው ፎግ እንዲይዝ ምንም አይነት foggy እንደምታዩት ማየት ማመን ነው
አኳ ፍሬሽ ከተቀባ ፎግ የሚባል ነገር አይዝ ይሄ ላዩ ላይ እየጨሰበት ነው ፎግ አይዝም ያው እዚህ ጋር ታያል ፎግ በፎግ ነው ስለዚህ መኪናችሁ ፎግ ማጥፊያ ከሌለው በቀላሉ በቲዩስፔስት በጥርስ ሳሙና የፊቱም ይሁን የኋላውም ይሁን አንድ ከቀባችሁት መስኮታችሁን ግጥም ብታረጉት ምንም አይነት ችግር አይፈጠርም ማየት ማመን ነው ዛሬው ቪዲዮ ይሄ ነበር ሰብስክራይብ ማድረጋችሁን አዘንጉ ሼር አድርጉ እንደሚጠቅማችሁ ተስፋ አደርጋለሁ የጠቀማችሁ ሐሳብ አስተያየት ካላችሁ ከታች አስቀምጡ ሰላማችሁ እንደሁሉ ይብዛላችሁ ሰላም ሁኑ